የከተማው ነዋሪ ዋነኛ ችግር የሆነ የመጣውን የኑሮ ውድነት ለመከላከል መንግስት የተለያዩ እርምጃዎችን እየወሰደ ይገኛል። በተለይ መሰረታዊ የምግብ አቅርቦቶችን ለነዋሪዎች በተመጣጣኝ ዋጋ ለማዳረስ እየተከናወነ ባለው ጥረት ቀደም ብሎ ሸገር ዳቦ ፋብሪካ ከግል ባለሀብቶች ጋር በመተባበር ወደ ስራ ገብቷል። ለከተማዋ ሁለተኛ የሆነው የዳቦ ፋብሪካም በቀዳማዊት እመቤት ጽህፈት ቤት ተገንብቶ ለምረቃ በቅቷል። ይህ በቀዳማዊት እመቤት ጽህፈት ቤት የተገነባው የዳቦ ፋብሪካ በ6000 ካሬ ሜትር ቦታ ላይ ነው ያረፈው። ለግንባታውም እስከ 217 ሚሊዮን ብር የሚደርስ ገንዘብ ወጪ ሆኖበታል። ፋብሪካው በቀን እስከ 1 ሚሊዮን ዳቦ የማምረት አቅም ያለው ሲሆን ከዚሁ ጎን ለጎንም እስከ 72 ቶን ዱቄት በቀን ውስጥ እንደሚያመርት ነው ያገኘነው መረጃ የሚያሳየው። የዳቦ ፋብሪካውን ለከተማ አስተዳደሩ በማስረከብ ስነ ስርዓት ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩት የፋብሪካው መገንባት የኑሮ ውድነትን ለመከላከልና ዝቅተኛ ገቢ ያላቸውን የከተማዋን ነዋሪዎች ተጠቃሚ ለማድረግ ከፍተኛ ጠቀሜታ አለው። በአቅርቦትና በፍላጎት አለመጣጣም ምክንያት የሚከሰት የኑሮ ውድነት ደግሞ እጅግ የሚጎዳው ድሃውን ማህበረሰብ፣ በተለይም ደግሞ ምንም ገቢ የሌለውን። ዛሬ ለነኚህ የከተማችን ዝቅተኛ ገቢ ያላቸውና ምንም ገቢ የሌላቸው ማህበረሰብ ክፍሎች የዚህ ፋብሪካ ተሰርቶ መመረቅ ትልቅ የምስራች ነው። ክብርት ቀዳማዊት እመቤት እንዲህ አይነት ድሃ ተኮር የሆነ ስራ እጅግ በጣም የማህበረሰቡን ጫና ሊያቃልል የሚችል ኑሮ ውድነቱን ሊያቃልል የሚችል ስራ ሰርተው ስላሳዩንና ይህንን ገጸ በረከት በአዲሱ ምዕራፍ ስላቀረቡልን በራሴና በከተማው ነዋሪው ስም እጅግ አድርጌ ላመሰግነው ትወዳለሁ። ዝቅተኛ ገቢ ያላቸውን ዜጎች ተጠቃሚ ለማድረግና በአጠቃላይ ወደ ተሻለ ሀገራዊ እድገት ለመሸጋገር የሁሉም አካላት ርብርብ እንደሚያስፈልግም ነው ከንቲባ አዳነች አቤቤ የተናገሩት። አጠቃላይ ሀገራችንን በመለወጥ ሂደት ውስጥ በአንድ አካል ብቻ ተሰርቶ ወይም በመንግስት ብቻ ተሰርቶ የሚያልቅ ነገር የለም። ይህንን ደሆች ላይ ከፍተኛ ጫና የሚፈጥርን በአንድ በኩል ማቃለል፣ በሌላ በኩል ደግሞ መሰረታዊ የልማት ስራዎችን ለዚህ መሰል ፋብሪካዎች ግብአት ሊሆኑ የሚችሉ ስራዎችን በሌላ በኩል በመስራት አቅማችንን አሰባስበን ወደፊት መስፈንጠር መቻል ይኖርብናል። አሁን ጊዜያችን ነው፣ ለኢትዮጵያውያን ጊዜያችን ነው ለመለወጥ ለመለወጥ ራሳችንን ለመቻል። ስለ ኢትዮጵያ ረሃብ ሳይሆን ስለ ኢትዮጵያ ብልጽግና እንዲነገር ለማድረግ በእርግጥም ደግሞ ሆነን ለማሳየት ጊዜያችን ደርሷል። በዳቦ ፋብሪካው 450 ለሚደርሱ ዜጎች የስራ እድል የተፈጠረ ሲሆን በዋነኛነት በማከፋፈሉ ስራ ላይ ተሰማርተው የራሳቸውንና የቤተሰቦቻቸውን ኑሮ እንዲያሻሽሉ ለእናቶች ቅድሚያ እንደሚሰጥ ነው ከንቲባ አዳነች አቤቤ ያስታወቁት። ከዚህ የሚወጣውን ምርት በመሸጥ ኑሯቸውን እንዲደጉሙ፣ ልጆቻቸውን እንዲያስተምሩ፣ ማህበረሰብ ውስጥ የከፈሉትንም ትልቅ ዋጋ ታሳቢ በማድረግ ቅድሚያ የምንሰጠው ለእናቶች ነው። እናቶች መሸጫ ቦታ እናዘጋጅላቸዋለን። ከዚህ ዳቧቸውን ወስደው በትክክል ደግሞ መድረስ የሚገባው ማህበረሰብ ጋር ማድረስ እንዲችሉ በተለያየ መንገድ ንግድ ውስጥ የሚደረገውንም ጫና ለመቀነስ ተገቢውን ትኩረት ሰጥተን እንሰራለን። ቀዳማዊት እመቤት ዝናሽ ታያቸው በበኩላቸው የፋብሪካው መገንባት ዝቅተኛ ገቢ ላለው የከተማዋ ነዋሪ ከፍተኛ ጠቀሜታ አለው ብለዋል። በተለይ በግብርናው መስክ እየተሰራ ካለው ስራ አንጻር ለፋብሪካው የስንዴ ምርት ግብዓት ችግር ይገጥማል ተብሎ እንደማይታሰብ ነው የተናገሩት። በሀገራችን ላይ እንዲህ አይነት ነገር ማየት ለድሃው ህብረተሰብም ለአዲስ አበባም ነዋሪም ትልቅ ነገር ነው። በየቤታችን ሰው የሚያስፈልገው ትልቁ መሰረቱ ምግብ ነውና ዳቦ በዚህ አይነት መልኩ ቲንክ በውጭ ሀገር ነው ብዙ የምናየው እና አሁን ደግሞ በሀገራችን እንዲሁ ነው ተሰርቶ ስናየው በጣም ደስ የሚልና ተስፋ ሰጪ ነገር ነው። በጣም ደስ ብሎኛል ሳየው። ጉብኝት ነበረን ኦሮሚያ አካባቢ ሁለት ቀናት በፊትና ስንዴው ያለው ስንዴ በጣም በጣም የሚገርም ነው። ትልቅ ተስፋ ሰጪ ነው እና ይህን ዳቦ ዛሬ እያየው በቃ እንግዲህ እግዚአብሔር አገናኝቶታል እያልኩ በጣም ደስ አለኝና ስንዴ ችግርም ሊኖርብን አይችልም ብዬ አስባለሁ ከእግዚአብሔር ፈቃድ ጋር። የቀዳማዊት እመቤት ጽህፈት ቤት በተለያዩ 10 ከተሞች እያንዳንዳቸው በቀን 300,000 ዳቦ የማምረት አቅም ያላቸው ፋብሪካዎችን በማስገንባት ሂደት ላይ ሲሆን በአዲስ አበባው ዳቦ ፋብሪካ የተመረተው የመጀመሪያው ምርትም በከተማዋ ለሚገኙ 6 የምገባ ማዕከላት ተከፋፍሏል።